ያየን ያለናቸው ነገሮች ፕሮፌቲክ ናቸው። ከጎን ላለው ሰው ትንቢታዊ ነው በለው። አሁንም በለው የምትሰማው ትንቢታዊ ነው። ትንቢታዊ ነገር ነው እየሰማን ያለ ነው። ዛሬ እግዚአብሔር ትናንትና ምን አለን? እግዚአብሔር ምን አለን? የአሕዛብን ክብር እንደ ጎርፍ መለሰልን። ስለዚህ እግዚአብሔር ጎርፍ ያገኛችኋል ብለዋል። ኢየሱስ ጌታ። ዛሬ እግዚአብሔር እንዲያለኝ ስፔሻሊ ለኢትዮጵያ እስኪ በጸሎት መንፈስ ሁን ዛአቱ ማር ሜክ ሬዲስ ቶ ፋቪቪቪ ሮኪያ ሴቴል ኖሬ ፌሜሌሮ ፓማማማ ስካቶ ቪልድ ለሄሴኬቶ ሬቬሜሌን ቶሬ ዲኖ ሺካፓ ናሌበንደ አማጌዴ ሮሲ ኖካ ማኔ ቦርዳኔ ሜሎራ ሲባና ሪጋዶስ ታኔሌ ሪፔሜሌ ካንቴሬ ቦሎዶ ጀለሲ ኪዶን ሪጋዶስታ ራፒያ ላሴሜላ ማይጋና ሱጋዲኖ ሜገሌሞንቴራ ማሺፓፓ ኬሎ ሪባባንዴ ለፔኔሮሲ ቢሪጊዮ ላጋራ ባባባ አይሞ ኒማኤል ሚኮ ሚላ ማይካ ማላዲ ፖሌሜኖ ማንታ አማና ሀዲር ሹካ ማሌር ቤኖ ላሲ አይቬቴሌ ወንጌላ ባድራሲያ። ብዙ ሃያላን፣ ብዙ ጃይንቶች፣ ብዙ ታላላቆች ከተኙበት በዚህ ዓመት ቀሰቀሳቸዋለሁ። እኔ የጠራኋቸው ለየስፍራው የወሰንኳቸው እኔ በመለኮት ኪዳኔ የሰወርኳቸውን በዚህ ዓመት እቀሰቀሳቸዋለሁ። ይገለጣሉ። ራሳቸውን ወደ ማወቅ ይመጣሉ። ራሳቸውን ወደ መረዳት ይመጣሉ። ለዓላማ መኖር ይጀምራሉ። ጀግና በመከራ ውስጥ ጀግና ለልዩ ሥራ እንደሚወለድ እንዲሁ የተኙትን ቀሰቀሳለሁ። ይወለዳሉ። ለታላቅነት የመጋፈጥን ድፍረት እሰጣቸዋለሁ። ነገሮችን የማሸነፍ ኃይልን እሞላቸዋለሁ። አሳንሰው ማየት ይጀምራሉ። በምድሩ ላይ ያለውን ነገር እንደገና ያድሱታል፣ ይለውጡታል። ነገሮችን በማደስ ነገሮችን በመለወጥ ይገለጣሉ። ላረባኒያሱል ወደ ኋላቸው የሸሹ ብዙ አሉ። ወደ ኋላቸው የተመለሱ ብዙ አሉ። ነገር ግን እንደገና እጠራቸዋለሁ፣ እንደገና እሰይማቸዋለሁ። እኔ የእንደገና አምላክ ነኝ። ሳምሶን በሕይወት ሳለ ከገደላቸው ይልቅ በሞቱ የገደላቸው በሁለተኛ እድል ነውና ሁለተኛ እድል እሰጣቸዋለሁ። ሁለተኛ እድል እንደገና ያገኛሉ። ወደ ኋላቸው የተመለሱ ተስፋ የቆረጡ ራያቸውን የጣሉ ባዶነት የሞላቸው በሚሄዱበት መንገድ ፍጻሜያቸውን የተው ሰዎች እንደገና ወደ መንገዳቸው ይገባሉ። እንደገና ወደ ኃያልነት ሰልፍ ይቀላቀላሉ። እንደገና በመስመሩ ላይ ይሰለፋሉ። አንዳንዶችን ከወደቁበት ተስፋ ከቆረጡበት ከታሰሩበት ከተያዙበት ወጥመድ አወጣቸዋለሁ። እነኚህ በወጡ ጊዜ ደግመው ለብዙዎች መጽናናት ይሆናሉ። ወጥመዱን እሰብርላቸዋለሁ። እስራታቸውን እቆርጣለሁ። እነሆ ወደ አደባባይ ደግሜ አመጣቸዋለሁ። እንደገና ከፍ አደርጋቸዋለሁ። እንደገና በአደባባይ ላይ ይቆማሉ። እንደገና እግዚአብሔር በእነርሱ የሰራውን ይናገራሉ።
የእግዚአብሔር መንፈስ እንዲህ ይለኛል ለኖርያሞለንቲ ማሐዙፋ ላዘገደገሷ እነሆ መህልክ ከባህር በታች ተጥሎ መርከቡን እንደሚያቆም በስውር ለምድሪቱ መጽናት የሚሆኑ የኪዳን ልጆችን አስነስቻለሁ የእግዚአብሔር መንፈስ ይለኛል እነኚህ የስውር ልጆች እንዳይምድሪቱ እንዳትናወጥ በመንፈስ ዓለም በማይታይ ስርዓት መጽናትን ለምድሪቱ ያደርጋሉ ምልጃን ለምድሪቱ ያደርጋሉ ሰው የማይቆጥራቸው ሰው የማያያቸው ከባህሩ ጥልቅ በታች ከአለቱ ጋር የሚገናኙ እነሆ የተሰወሩ ሰዎች ለምድሪቱ ሰጠቻለሁ ይህ በጸሎት ብቻ አይደለም ይላል ጌታ በእያንዳንዱ ቢሮ ውስጥ የተሰወሩ ሰዎችን አደርጋለሁ ለምድሪቱ ለማጽናት ምድሪቱን ለማቆም የተሰወሩ እጆችን በየቢሮው አስቀምጣለሁ መሪዎችን ልባቸውን ቀይራለሁ ከነኚህ ከተሰወሩ ሰዎች ጋር ይተሳሰራሉ ለለውጣቸው በፍጹም ልብ ይሰራሉ ምድሪቱን አጽናታለሁ አትናወጥም ምድሪቱ የማትናወጠው ከነኚህ የተሰወሩ ሰዎች እጅ የተነሳ ይሆናል መጽናቷ ይቆማል ወገኖቼ ምድሪቱ ትጸናለች ብዙ ሰዎች ፍርሃት አለባቸው ነገር ግን never before ከዚህ ቀደም ሆኖ በማውቅ መልክ ምድሪቱ ትጸናለች እመኑ ምድሪቱ ተጸናለች ሃሌሉያ እግዚአብሔር በምድሪቱ ላይ የሚለቀቁ መሬት የሚቦረቡሩ ማሽኖች አለው መሬት የሚቦረቡሩ ማሽኖች የሚቆፍሩ ማሽኖች እግዚአብሔር ይላል የምድሪቱ ሀብት መገለጥ ይጀምራል ይላል ሀብት ከምድር ውስጥ መውጣት ይጀምራል መገለጥ ይጀምራል ሪሶርሶች ትላልቅ የተከማቹ የሀብት ሪሶርሶች በአይናቸው ፊት ይገለጣል ከፈርጉ እጃችሁን አንድ ጊዜ በኢየሱስ ስም የመሪዎች አይን ይከፈት የስውር መሪዎች አይን ይከፈት የተሰወረው መዝገብ የሚያዩ አይኖች ይከፈት በኢየሱስ ስም ይከፈት ለቬስቶ ፊያር ሊምሬዲያ ሴፌሜለ ዶለመንዶሬስ ለቬስቶ ሺካፓናማሊ ዶለቬስቶ ለሬም ማክሪዲ ማዙሰር ቬናማላዲኖ Amahadu sapiro li badanika alesia. Maninyom gufit. Kazi bohala ayagenyehem. Petsinunna chana. Balmaratkau mengad mennedat. Kazi bohala ayhonem. Akziyaberi yelal bepurpaz tennesalleh. ወደ ዴስቲኒ ተዳለ ሐዋርያው ጳውሎስ እንደዚህ አለ ንፋሱን መቆጣጠር ስላልቻል ለቀን ተነዳን ይላል እግዚአብሔር ከዚህ በኋላ ቻገር ለቆ በሚነዳት ጉዳይ አትነዳም እግዚአብሔር ይላል በፐርፐስ ወደ ዴስቲኒ ተዳለ በአላማ ወደ ፍጻሜ መንገድ ተዳለ በአላማ ወደ ፍጻሜ መንገድ ተዳለ ከዚህ በኋላ ምድሪቱን ድራይቭ የሚያረጋት ቪዥን ነው ከዚህ በኋላ ምድሪቱን ድራይቭ የሚያረጋት ፐርፐዝ ነው የተወጡ ቅዶች የወጡ አላማዎች ሁኔታዎች አናወጡህም
ሁኔታዎች አያናውጡህም። ላረማዶ ባካራማስ ሃሌሉያ ሃሌሉያ ኦ yes thank you jesus አባቱ ያመሰግናለሁ ክብር ላንተ ይሁን አሜን።